ሃይ ጋይሶች እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናል። ይሄ ቻናል የውበት ቻናል ነው። ስለ ውበት እናወራለን። እንኳን ደህና መጣችሁ። ስለመጣችሁ ስላያችሁ እጅግ አብዝቶ ቆይ እዚህ ጋር ነገር አለ። እስከ መቼ ነው ስለ ውበት የምታወሪው? እባክሽ ሙያ ተማሪ። ሙያ ላስተምርሽ እንጂ እኔ ሙያ አልችልም። እኔ ሙያ አስተምርሻለሁኝ። ለወደፊት የምትደሰችበት ሙያ ምግብ ለምሳሌ እንዴት እንደሚሰራ ለምሳ ለየት ያለ ለራት ለየት ያለ የፈለግሽው ሙያ አስተምርሻለሁ። ኦ ማይ ጋድ! እሺ ጓደኞቼ ማየት ይችላሉ? በሚገባ። በቃ ዛሬ አባቴ ለኔ የሚያስተምረኝ አብረን እንመለከት አይደለ? ይቻላል። አብራችን ቆዩ። እናመሰግናለን። ምንድነው ግን የምትሰራው? እሱን እንግዲህ በተግባር እናያለን። አብረን እንከታተል። እሺ ዛሬ ምንድነው የምታስተምረኝ? ዛሬ የማስተምርሽ ሸትፈርሽሊፓ ይባላል በስዊዲሽ ቋንቋ። ስዊድን ውስጥ በጣም የተለመደ ምግብ ነው። በእንግሊዘኛ ቴክስት ጻፊላቸው። ይህ ማለት የተፈጨ ስጋ በተለያዩ ቅመሞች ተቀምሞ የተፈጨ ስጋ የዳቦ አይነት ቅርጽ ያለው በጣም የሚጣፍጥ ምርጥ የሆነ ምግብ ነው። ምንድነው ለየት የሚያደርገው ይሄንን ምግብ? ለየት የሚያደርገውማ ያው የኔ ሙያም ስላለበት አክቹአሊ በተለያዩ ሬስቶራንቶች ተሰርቶ ይሸጣል። ነገር ግን እኔ እንዲጣፍጥ አድርጌ በራሴ ስለምሰራው። አንተ ሬስቶራንት ውስጥ ሰርተሃል? ሬስቶራንት ውስጥ ሰርቻለሁ፣ ሆቴል ውስጥ ሰርቻለሁ፣ ሼፍ ሆኜ አገልግያለሁ። እንዴት ነበር? በጣም ጥሩ ጊዜ ነበር። እሺ በቃ ሙያክን እንግዲህ እናያለን። እንጀምራ። እሺ በስዕሉ ላይ የምንመለከታቸው ነጭ ሽንኩርት፣ ፐሪያሎክ፣ ፐርሺሊያና ዝንጅብል ናቸው። በመጀመሪያ መጥበሻውን በለብ ባለ እሳት ላይ እናደርገውና ሽንኩርቱን እንገለብጠዋለን። የከተፍነው ሽንኩርት በመቀጠልም ሽንኩርቱን ትንሽ ለብ ባለ እሳት እናቁላለዋለን። ከዛ በኋላ ኦሊቭ ኦይል እንጨምርበታለን። ይህንን የምናደርግበት ምክንያት ሽንኩርቱ ከሸትፈርሹ ጋር አንድ ላይ ሲደባለቅ ቀጭ ምድጽ እንዳያመጣ ነው። በተጨማሪ ማጂ አስገብተን እናቁላለዋለን ማለት ነው፣ በጣም ለብ ባለ እሳት። ከዛ በኋላ ኩኪኮማንሱ እንጨምርበታለን። የጃፓኖች ቅመም ነው። በዛ እናቁላለዋለን። በጣም በትንሽ እሳት ነው የምናደርገው ምክንያቱም ኢንግሪዲየንቱ እንዳያጣ። ከዚህ በኋላ ለብ እያደረግን የምንጨምርበት ነገር አለ። ይሄም የምንጨምረው ቪስፕ ግሬድ ይባላል። ቅቤው ያልወጣለት ወተት ማለት ነው። ይሄም የበለጠ እንዲጣፍጥ ያደርገዋል። እሺ ከዚህ በኋላ ፐሪያሎክ እንጨምራለን። ያው እንደምትመለከቱት የተከተፈ በስነ ስርዓቱ የተከተፈ ፐሪያሎክ ነው። እሱን እንጨምራለን። ያጣፍጠዋል። በጣም አሪፍ ይመስላል ሲያዩት። እንግዲህ መጨረሻ ላይ ቀምሰሽ ነው የምትናገሩ። አይ እስከዛ ግን እየተማርኩኝ ነው። በጣም ደስ ይላል። እግዚአብሔር ይርዳሽ። እንግዲህ ይረዳኛል። ጎበዝ ሆናለሁ። ተማመንብሻለሁ። አመሰግናለሁ። እንግዲህ በመቀጠልም ያስገባነው ፐሪያሎክ እና ሌሎች ኢንግሪዲየንቶችን በሙሉ እንደተናገርነው ለብ ባለ እሳት ያው እናቁላላቸዋለን። በጣም ለብ ባለ እሳት ነው ስቲል እስካሁን የምንጠቀመው። ከዛ በኋላ የተፈጨ ነጭ ሽንኩርትና ዝንጅብል አንድ ላይ እናስገባለን። ይሄን የምትመለከቱት በእጄ ነው የፈጨሁትኝ። በእጅ ሲፈጭ በጣም ይጣፍጣል። በማሽን ሲሆን ትንሽ አይጣፍጥም። የእጁ ነው ጥሩና በእጅ በደንብ መፍጨት መቻል ያስፈልጋል። እሱን ካስገባን በኋላ እናቁላለዋለን። ነጭ ሽንኩርቱንና ዝንጅብሉን ወደ መጨረሻ ያስገባሁበት ምክንያት ያው እንግዲህ በእሳት ኃይል ቅመምነቱ እንዳይጠፋ ነው። በጣም ጣዕም ይሰጠዋል። ይሄንን ይመስላል መጨረሻ ላይ እንግዲህ እንደምትመለከቱት። አሁን ይሄንን ወደ አመጣነው ሳህን ላይ እንገለብጠዋለን። ቴምፕሬቸሩ ኦልሞስት ቢበዛ 30 እስከ 45 ዲግሪ ነው። በጣም ይሞቅ አይደለም። ኢንግሪዲየንቶቹ እንግዲህ በደንብ ተደባልቀዋል። ከዚህ በኋላ ወደሚቀጥለው ስቴፕ እንሄዳለን ማለት ነው። እሺ እንግዲህ አሁን በዚህ አይነት ሁኔታ ካወጣን በኋላ ወደ ቅመማ ቅመሞች ነው የምንሄደው። ቅመሞችን እናዘጋጃለን። ይሄ የምትመለከቱት የደረቀ የስጋ መጥበሻ ነው።
ፍሬሽ ቢሆን ይመረጣል። ፍሬሹን ስላላገኘው ነው ለጊዜ የተጠቀምኩት። ቀጥሎ ደግሞ ፍሬው ያልወጣለት በርበሬ ነው የጨመርኩበት። በጣም ትንሽ ቢጨምሩ ይመረጣል፣ ምክንያቱም ኃይለኛ እንዳይሆን እንዳያቃጥል ነው። እኔ በዚህ መልክ አደረኩትኝ ስለሚጣፍጥ ነው። ቀጥሎ ደግሞ የመጥበሻ ቅመም የተጠቀምኩትኝ። አሁን ጥቁር አዝሙድ እያስገባሁ ነው። ጥቁር አዝሙድ ብዙ አያስፈልግም። ከዚህ በኋላ እንደገና አደባልቀዋለሁ በደንብ አድርጌ፣ አንድ ቦታ አንድ ቅመም አይነት ብቻ እንዳይቀመጥ። ከዛ እዚህ ላይ የሚታየው ቲማቲም ነው። ይሄ ፍሬሽ ቲማቲም የተጠቀምኩት በራሴ ስታይል ስለሆነ ነው። ፍሬሽ ቲማቲም ሲሆን በጣም ስለሚጣፍጥ ነው። ሌሎቹ ግን በፋብሪካ እየተሰራ ቲማቲም የተፈጨ ቲማቲም ነው የሚጨምሩት በሬስቶራንትና በሆቴል የሚሰራው። እኔ ግን በዚህ አይነት መንገድ ስራው በጣም ስለሚጣፍጠኝ ፍሬሽ ቲማቲም ማድረግ መርጫለሁ። ፍሬሹ በጣም ጥሩ ነው። ሁልጊዜ ፍሬሽ የሆነ ነገር ለጤንነት በጣም ጥሩ ስለሆነ ነው። እሱን አስገብቼ አንድ ላይ አደባልቀዋለሁ ማለት ነው። ይሄ እንግዲህ ፍሬሽ የሆነ ነገር ነው ሁሉ የሚደረገው። ከዚህ አንድ ላይ አደባልቀዋለሁ። ያስቆመጫል። እንግዲህ እንዳደባልቃለን። ይሄ የምትመለከቱት ደግሞ የተፈጨ ዳቦ ነው፣ ፋብሪካ የተሰራ ነው። እሱ አንድ 3 ማንኪያዎችን እንጨምራለን። 3 ከፍ ያለ ማንኪያ ማለት ነው። እኔ በትንሹ ማንኪያ ስለጨመርኩ ነው። እንደምንጠቀምበት የተፈጨ ስጋ አይነት ብዛቱ ይወስናል። እሱኛ ራሳችንን የምንወስነው። ይሄን አደርጋለሁኝ። ይሄን ካደረኩ በኋላ እንደገና ለውሰዋለሁ፣ አንድ ላይ አደባልቀዋለሁ ማለት ነው። አሁንም ተጨማሪ ቅመም ጨምሬበታለሁኝ። ይሄ የጨመርኩበት የመጥበሻ ቅመም ነው። አንድ ላይ አደባልቀዋለሁ። ይሄን በምታደርጉበት ጊዜ በጣም የማሽተት ችሎታ ካላችሁ የምግቡን ጣዕም በሽታ ማወቅ ትችላላችሁ። እኔ ደግሞ ይሄ ልምድ አለኝ። ከዛም በመቀጠል እንግዲህ ቅቤው ያልወጣለት ወተት እንጨምራለን። ወተቱን በሙሉ ከጨመርን በኋላ እናማስለዋለን፣ እንቀይጠዋለን፣ እናዋህደዋለን ማለት ነው በጥሩ ሁኔታ። ከዛ በኋላ ኬኮ ማሶያ እንጨምራለን። ከዛ ኦሊቭ ኦይል እንጨምራለን። ይሄንንም እናዋህደዋለን፣ በጥሩ ሁኔታ እናዋህደዋለን ማለት ነው። ያው እንደምትመለከቱት በስሉ ላይ እናዋህደዋለን። ይህ ማዋሃዳችን የበለጠ እንዲያያዝ ያደርገዋል። ከዚህ በመቀጠል እንቁላል እናስገባለን። እንቁላል ከ4 እስከ 6 ነው እናስገባው። በቪዲዮ እንደምትመለከቱት ከ4 እስከ 6 4 ሪኮመንድ ያደርጋሉ። እኔ ግን 6 ነው ለማስገባት ያሰብኩትኝ። ከዛ በኋላ እነዚህን ያስገባናቸውን እንቁላሎች በደንብ አድርገን እናዋህዳለን። ቢጫውና ነጩ የእንቁላሉ አካል እስከሚዋሃድ ድረስ በደንብ አድርገን እናዋህዳለን። ይህ እንቁላሉ የሚጠቅመው እንዲያያዝ ያደርገዋል። ከዚህ በመቀጠል ቺዝ እናስገባለን፣ ወይም በስዊዲሽ ውስጥ ይባላል። ይሄንንም በደንብ አድርገን እንደባልቀዋለን። እዚህ ላይ መረሳት የሌለበት ነገር ጨው በትንሹ ነው የምንጨምረው እና ስጋውንም የተፈጨውን ስጋ እንደባልቃለን። የተፈጨውን ስጋ በደንብ አድርገን እንደባልቀን በደንብ አድርገን እናዋህደዋለን። የዛን ጊዜ ብዙ ባዋሃድ ነው ቁጥር ጥሩ ምግብ ሊሆንልን ይችላል። አሁንም ደግሞ የምናገረው ማወቅ ያለብን ነገር ማጂ የሚባለው ላይ እና ሶያ የሚባለው ላይ ብዙ ጨዎች ስላሉት በጣም ትንሽ ጨው ነው የምንጨምረው። ጨው ብሎ እንዳይበላሽብን ማለት ነው። እንግዲህ እንዳያችሁት በደንብ አድርገን እናቦከዋለን፣ በደንብ አድርገን እንለውሰዋለን። በደንብ ከታሸ በኋላ የዚህን አይነት መልክ ይዞልኝ ይወጣል። ከዚህ በኋላ ፎርም እንሰጠዋለን። በአሉሚኒየም ፎይል እንጠቀልለዋለን። በአሉሚኒየም ፎይል ከጠቀለልን በኋላ በደንብ አድርገን እናሽገዋለን። ምንም አይነት ንፋስ እንዳይገባበት በደንብ እንዲበስልልን ማለት ነው። እንደ ዳቦ በትክክል። ከዛ በፊት ግን ኦቨኑን ከፍተን በ275 እናሞቀዋለን ለ10 ደቂቃ። ያ 10 ደቂቃ ከሞቀ በኋላ ይሄን ያዘጋጀነውን ኦቨን ውስጥ ስንከተው ወደ 200 እናደርገዋለን።
በ200 ለ45 ደቂቃ ስናቆየው በጣም የሚጣፍጥና የበሰለ ሸትፈር ሽሪምፕ ይሆናል ማለት ነው። ከዛ አውጥተን እንግዲህ በሚገባ ባዘጋጀነው በምንፈልገው አይነት ምግብ እንበላዋለን ማለት ነው። እንግዲህ የሁሉ ፕሮሰስ አልፎ የሰራነው ምግብ ይመስላል። ዋው ያስቆመጃል። ዳቦ መልካም ምግብ እንላለን። ዳቦ መስጠት ከመሽውና ሙያውንም ይዘሽ ለወደፊት አበላሉ እንዴት ነው እንግዲህ ይሄ እንዴት እንደሚበላ በብዙ አይነት መንገድ መብላት ይቻላል። መጀመሪያ መቀዝቀዝ አለበት። ከቀዘቀዘ በኋላ ይቆረጣል። እዚህ ጋር እንደምትመለከቱት በተለያየ መንገድ መብላት ይቻላል። በተለያየ አይነት ሁኔታ መብላት ይቻላል። እንግዲህ በተለያየ አይነት መንገድ መብላት እንደሚቻል አረጋግጬላችኋለሁ። እኔ የመረጥኩት ለጊዜው ይሄንን ነው። የሰላጣ አለ፣ ኦሊቨር አለ፣ የዘቀቀለ ድንች አለ፣ ሸትፈር ሽሪምፕ አለ። የጣፈጠ ነገር ነው የምንበላው። ይሄን ይመስላል። ሃይ ጋይሶች እና እስካሁን የተለፋበትን ነገር እኔ ልቀምሰው ነው ማለት ነው። እኔ ማለት ነው አንድ ላይ የስጋ አድርጌያለሁ። ትንሽ ሶሱ እንደምታዩት በጣም ዋው ያስቆመጃል። አንደኛ ነው። ኦ ማይ ጋድ አይ ሆፕ ሁላችሁም በየቤታችሁ ይሄን ነገር ትሞክሩታላችሁ። ካዝ እኔ ከወደድኩት እናንተም ትወዱታላችሁ። how about like ይሄን ቪዲዮ ላይክ አድርጉ። በጣም ይጣፍጣል። እኔ ይጣፍጠኛል። ምግብ ልብላ አይመስላችሁም? ሰላም ሁኑ። በሚቀጥለው ቪዲዮ እስክንገናኝ ቻው ቻው ባይ። Thank you.